مزيكينيا فيرونيكا داني انغدي امريكا يديتشبت مكنيات كونسرت لما ازغاجيت نمبر يديتشو انغدي بيديتشبت كباد اكل غطموات انغدي ساتاقرب توداجوا دمصاويت فيرونيكا ادانه بامريكا ناغرم يالتاسبه شجر اند غطمات بفوتو لاي اندمتملكتوتم كباد شجر وست يي مندنو ይህን እክል እንዲደርስባት ያደረገው ነገር ምንድነው? ሲኒ መሰለች ልጅ ለዘፈን በደችበት አሜሪካ ላይ እንዲሆና ተገኝታለች። መድረኩ ላይ ያለች የሆነ ነገር ተደርጎባት ነው። ሰላም እንዴት ናችሁ? DMV የምትገኙ ቤተሰቦች ለእናንተ መልእክት ለማስተላለፍ ነው የመጣሁት። በዚህ እሳ ኮንሰርት ላይ ከፊት ወንዶች መሆን የለባችሁ ምክንያቱም ያስቸግሩታል ታውቃላችሁ። ሰላም ሰላም የግሩም ቻናል ቤተሰቦች እንደምን አላችሁ? ሰላማችሁ በያላችሁበት ብዝት ይበል ይላል። አንድ የተለየ ቪዲዮ ይላችሁ መጥቻለሁ። እንግዲህ የዛሬው ምንድነው አርቲስት ወይም ደግሞ ሙዚቀኛ ቬሮኒካ አዳኔ አሜሪካ ሄዶ ይታወቃል። እንግዲህ አሜሪካ ሄደችበት ምክንያት ኮንሰርት ለማዘጋጀት ነበር ሄደችው። እንግዲህ በሄደችበት ከባድ እክል ገጥሟት እንግዲህ ሳታቀርብ ህክምና ላይ ትገኛለች። እንግዲህ ይህ ምንድነው ይህን እክል እንዲደርስባት ያደረገው ነገር ምንድነው የሚለውን አብረን በመቆየት እንከታተላለን። ቤተሰቦች ቻናሉን ሰብስክራይብ ያደረጋችሁ ቻናላችንን ሰብስክራይብ ማድረግ ቤተሰብ ሁኑ። የደወል ምልክቷን መጫን እንዳይረሳ። ቪዲዮአችንን ደግሞ ላይክ ማድረግ እንጀምራለን። ወደ ቪዲዮ እዚህ ግን ቬሮኒካ ወደ መጀመሪያ አካይ ስትመጣ ታስተውሳላችሁ? እንደዛ ሰው ሙድ እንዳለበት ምናምን የሆነ በፊየል በሚለው ድምጽ ታስተውሳላችሁ? አሁን ግን እስከ አሜሪካ ድረስ በዚህ ምድር ላይ እስካለ ድረስ ሰው ካልሳቀብ በቃ ስኬታም አትሆንም። ሰው ላሾፍ ይገባል። ሰው ዝቅ ላይ ያረግ ይገባል። የዛ ሰዓት ነው አንተ ሰክሰስ የሚጀምረው። ስለዚህ ሁላችንም ሰው ቢስቅብንም አሁን ያረግን ባለነው ነገሮች ቀጥሉ ቀጥሉ ኔቨር ስቶፕ። አሁን ቬሮኒካ ስላላ ቆመች ያው በመድረክ ከበረች በራሷ ስራ ማለት ነው። Thank you.
እንግዲህ ቬሮኒካ በዩኤስኤ አትላንታ ላይ የነበራት ፐርፎርማንስ ነው የተመለከታችሁት። በጣም የሚገርም ፐርፎርማንስ ነበር። ውጭ ሀገር ያሉ ሰዎች ማለት ነው ከኢትዮጵያ ያሉት በቃ እየሰሩ ነው 18 ሰዓት እንላለን እነሱ አሽሽ ገዳም ይላሉ። DMV የምትገኙ ቤተሰቦች ለእናንተ መልእክት ለማስተላለፍ ነው የመጣሁት። በፕሪቪሌጅ ናይት ክለብ ዛሬ ከቡዜ ጋር እንቀምጣለን ከጊዜ ባንድ ጋር አብረን በመሆን እና እንዳትቀሩ ለማለት እና ከትናንት ወዲያ አትላንታ ነበርን እንደምታወቀው ቪዲዮንም ለቅቄላችኋለሁ። በጣም ቆንጆ በማለት ማይረሳ ጊዜን ያሳለፍኩትና ከልብ አመሰግናለሁ ስላክብሮታችሁ ስለፍቅራችሁ። ዛሬ ደግሞ ይደጋማል ሌላ ደግሞ ነገ ዳላስ አለኝ ዳላስም እንዳትቀሩ ለማለት ነው። ስለ ሁሉ ማክብሮታችሁ ፍቅራችሁ እግዚአብሔር ያክብርልኝ። ቴንክ ዩ አዳነ በህመም ምክንያት ዝግጅቶቿን ማቅረብ እንደማትችል አስታወቀች። ቬሮኒካ አዳነ ዝግጅቶቿን በአሜሪካ በተለያዩ ከተሞች ለማቅረብ አሜሪካ በቅርቡ መጓዟን የሚታወቅ ነው። ነገር ግን ባጋጠማት ህመም ምክንያት ዝግጅቶቿን በበቂ ሁኔታ ማቅረብ እንዳልቻለች በማህበራዊ ገጿ ላይ እንዲስትል አስታውቃለች። ኖቬምበር 25 ዳላስ ላይ ሾው እንዳለኝ አሳውቄ ነበር። ፎቶ ላይ እንደምታዩት ከባድ ነገር ቢያጋጥመኝም ዳላስ ላይ የምትገኙ ቤተሰቦቼ ላለማስከፋት ቦታው ላይ ተገኝቼ ነበር። ለመስፈን በመወከርም ለመስፈን አልቻልኩም። ዳላስ የሚገኙ ኢትዮጵያውያንና በኤርትራውያን ቦታው ላይ መገኘቴን ብቻ ተረድቶ መናገር ከምችለው በላይ ፍቅርና ክብር ሰጥተውኝ ቆንጆ ጊዜ አብረን አሳልፈናል። መጨረሻ ላይም ያቅመን 6-7 ዘፈን ተጫውቼ ወርጃለሁ። ዳላስ የምትገኙ ቤተሰቦቼ በድጋሚ ይቅርታ ስትል መልእክቱን አስተላልፋለች። እንግዲህ ቬሮኒካ በቅርቡ በለቀቀችው እናና የበተሰኘው ሙዚቃዋ እንግዲህ በጣም ተወዳጅነትን የጫረችውን እንዲሁም የተለያዩ ሙዚቃዎችን በመስራት ታውቃለች። እንዲሁም ከአድናቂዎቿ በጣም የምትወደድና ጥሩ አቋም ያላት ሴት ናት። እንግዲህ አሁን እንደምትመለከቱት ፎቶ ላይ እቺን መሰለች ልጅ ለዘፈን በሄደችበት አሜሪካ ላይ እንዲሆና ተገኝታለች። ፈጣሪ ይማርሽና ቶሎ ወደ ሰራሽ ወይም ደግሞ እንዲሁም ወደ ናፍቆሽ ወደ ምናፍቅሽ ወደ ኢትዮጵያ ወንዎች እንድትመጪ መልካሙን ሁሉ እንመኝልሻለን። እታችን ቬሮኒካ እንግዲህ ምንድነው የተፈጠረው የሚለውን ኮንሰርት ላይ ከፊት ወንዶች መሆን የለባቸውም። ምክንያቱም
አስቸግሯል ያስቸግሯታል ታቃላችሁ ወንዶች ካሉ በቃ ፓወር ይጣቀም ይችላሉ እና ይሄ ነገር ሁሉ የሆነ ቬሮኒካ መታመም እናም በኮንሰርቶቹ መሃል ነው ይሄ ሁሉ ነገር የተፈጠረውና ያሳዝናል በጣም መሆን አልነበረበትም ተወዳጅ ዘፈንን ያደረሰችን ተወዳጇ ድምጻዊት ቬሮኒካ አዳነ በአሜሪካን ሀገርም ያልታሰበ ችግር እንደገጠማት ገለጸች። በአሜሪካን ሀገር ዝግጅቷን ያቀረበች የምትገኘው ቬሮኒካ አዳነ በከባድ ህመም ውስጥ እንደምትገኝ ገልጻለች። በፎቶ ላይ እንደምትመለከቱትም ከባድ ችግር ውስጥ እገኛለሁ ስትል መግለጿ ተሰምቷል። ቬሮኒካ አዳነ ዝግጅቷን በአሜሪካ የተለያዩ ከተሞች ለማቅረብ አሜሪካን ሀገር በቅርቡ መግባቷ የሚታወቅ ነው። ነገር ግን ባጋጠማት ህመም ምክንያት ዝግጅቷን በበቂ ሁኔታ ማቅረብ እንዳልቻለች በማህበራዊ ትስስር ገጿ ላይ አጋርታለች። ኖቬምበር 25 ዳላስ ላይ ሾው እንዳለኝ አሳውቄ ነበር። ፎቶ ላይ እንደምታዩት ከባድ ነገር ቢያጋጥመኝም ዳላስ ላይ የምትገኙ ቤተሰቦቼ ላለማስከፋት ቦታው ላይ ተገኝቼ ነበር። ለመስፈን ብሞክርም ለመስፈን አልቻልኩም። ዳላስ የሚገኙ ኢትዮጵያውያንና ኤርትራውያን ቦታው ላይ መገኘቴን ብቻ ተረድተው ከምችለው በላይ ፍቅርና ክብር ሰጥተውኝ ቆንጆ ጊዜ አብረን አሳልፈናል። መጨረሻ ላይም ያቅመን 67 ዘፈን ተጫውቼ ወርጃለሁ ስትል ገልጻለች። አሁን ላይ በጥሩ ጤንነት ላይ እንዳለች የገለጸችው ቬሮኒካ አዳነ ነገር ግን ዝግጅቷን ማቅረብ እንዳልቻለች አሳውቃለች። ቬሮኒካ አዳነ ከሰሞኑ እጅግ የተወደደላትን ዘፈን መልቀቋ ይታወቃል። በዚህ ዘፈን ላይም ታዲያ በፎቶ ላይ የምትመለከቱትም በልብ ህሙማን በጎ አድራጎት ስራ ላይ በሰፊው የሚታወቀው ሞዴል ዞላ ተውኖበታል። ሞዴል ዞላ ምርጥ ብቃቱን ያሳየበትን ዘፈን እና እንግዲህ ተመልካቾቻችን የቬሮኒካ የአሜሪካ ቆይታ ይህን ይመስል ነበር። በተረፈም ደግሞ ተሽሏት ወደ ስራዎቿ እንድትመለስና ወደ ኢትዮጵያ እንድትመጣ በጽኑ እንመኛለን። እንግዲህ ቤተሰቦች ለዛሬ ነበረን ይህን ይመስል ነበር። በሌላ ሰዓት በሌላ ፕሮግራም እስከምንገናኝ ድረስ ቸር ቆዩልኝ። ሰብስክራይብ ማድረግ እንዳትረሱ። ቤተሰቦች ከልብ አመሰግናችኋለሁ። ባይ።